በዛሬው ትምህርታችን ሳይነም ፋክሽን እና ፍሎር ፋክሽን ወይም ስቴፕ ፋክሽን የሚባሉት ምንድን ናቸው? ምልክታቸው፣ ዶሜን፣ ሬንጅ፣ ግራፋቸው ምን ይመስላል? እንዲሁም ደግሞ የሳይነም ፋክሽን፣ የፍሎር ፋክሽን እንዲሁም ቀደም ሲል ከተማርነው ከሞዱለስ ፋክሽን ጋር በኢኩዌሽን ብናገኝ ሶሉሽኖቻቸውን እንዴት አድርገን እንፈልጋለን የሚለው ላይ ትኩረት አድርገን እንማራለን። ጤና ይስጥልኝ ውድ የዊንግ ዋን አካዳሚ ተማሪዎች እንዴት ሰነበታችሁ? ወሰኑ ማሞ ነኝ። ማቴማቲክስ ግሬድ 11 ዩኒት 1 ሪሌሽን ኤንድ ፋክሽን ሰባተኛው ፓርት 7 ሳይነም ኤንድ ፍሎር ፋክሽን አሁን እንጀምራለን። ትርጓሜ የመጀመሪያውን ወይም ሳይነም ፋክሽን የሚለውን እስቲ ትርጉሙ ምንድን ነው የሚለው እንመልከት። ዴፊኒሽን ሌት ኤክስ ኢዝ አን ኤለመንት ኦፍ ሪያል ነምበርስ ይላል። እንግዲህ ይህችኛዋ መነሻዋን ተመልከቷት። ሌት ኤክስ ቢ አን ኤለመንት ኦፍ ሪያል ነምበር ማለት ዶሜኑ ሪያል ነምበር ነው ማለት ነው። ዘ ፋክሽን ኤፍ ኦፍ ኤክስ ጊቨን ባይ ዚስ ሲምቦል ስናነበው ሳይነም ኦፍ ኤክስ ብለን እናነባለን። ሳይን የምትለው ቃል ምልክት ከምትለው የመጣች ነች። ሳይን። ስለዚህ ሳይነም ፋክሽን የሚለው ዋት ኢዝ ዘ ሳይን ኢዝ ኢት ፖዘቲቭ ዜሮ ኦር ኔጌቲቭ የሚለውን ነገር የምንነጋገርበት ነው ማለት ነው። ስለዚህ ምን አደረገ? ለፖዘቲቮቹ በሙሉ አንድን ሰጠ። ኢፍ ኢት ኢዝ ፖዘቲቭ ቴክ 1፣ ኢፍ ኢት ኢዝ 0 ቴክ 0፣ ኢፍ ኢት ኢዝ ኔጌቲቭ ቴክ ኔጌቲቭ 1። ሶ ዋት ኢዝ ዘ ሬንጅ ኦፍ ዚስ ፋክሽን? 1 0 ኤንድ ኔጌቲቭ 1። ዶሜን ኢኳልስ ዘ ሴት ኦፍ ሪያል ነምበርስ ከላይ የተሰጠው። ዋት ኢዝ ዘ ሬንጅ? ሬንጃችን the set consisting -1, 0 and 1. So what is the graph of such a function? ግራፋችን ታዲያ ምን ይመስላል ከተባባል ኤክስ ዋይ ፕሌናችንን እስቲ እንስራ። ማማን አሉን? አንድ አለችኝ እዚች ጋር 0 እስቲ መጋጠሚያዋ ነች and -1 አለችኝ -1። ስለዚህ 0 ላይ ውጤታችን 0 ነች። ይችትና ዶት አረኩባት፣ በነጭ ዶት ያረኩባት። ከዛ ቀጥሎ ለፖዚቲቮቹ ለፖዚቲቭ ቁጥሮች በሙሉ እቺ አንድ ላይ ከዜሮ ትክክል የመጣችው የዜሮ ዋጋ ዶት ስትሆን በዜሮ አኳያ ትክክል ላይ ሄድና አንድ ቁጥር ያለችበት ላይ ቀዳዳ አስቀምጣለሁ። በሂሳብ ግራፍ ላይ ቀዳዳ ማስቀመጥ ማለት ይቺ ውጤት የለችበትም ማለት ነው። ዶቷ ግን አለችበት። ስለዚህ የዜሮ ሳይነም 0 ሲሆን ፖዚቲቭ ለሆኑ ቁጥሮች ግን በሙሉ ይሄ ስትሬት ላይኑ ይሆናል ማለት ነው። ይሄ ስትሬት ላይን ደግሞ ማን ነው? ሆሪዞንታል ላይን ስለሆነ y ኢኳልስ 1 የሚለው መስመር ሆነ ማለት ነው። y ኢኳልስ 1 that means f of x ኢኳልስ 1። እዚሁ ጋር ደግሞ ከበስተግራ ለኔጌቲቮቹ ደግሞ አጌን ሆል አስቀምጥና ወደ ግራ በኩል ደግሞ ሆሪዞንታል ላይን አስቀምጣለሁ። ስለዚህ ይሄ ሆሪዞንታል ላይን ደግሞ ማን ነው? y ኢኳልስ -1 for x less than 0 y ኢኳልስ 1 for x is greater than 0 and 0 for x equals 0። ስለዚህ ግራፉ 3 ፓርቶች አሉት ማለት ነው። 0 ላይ ዶት አስቀምጠናል። እንዲሁም y equals 1 የሚለው መስመር ለx greater than 0 ፈርስት ኳድራንት ላይ ላሉ ቁጥሮቻችን፣ እንዲሁም ደግሞ y equals -1 for x below 0 የምትለው። ስለዚህ this is the graph of y equals sinum x of x የሚለው ግራፋችን ሆሪዞንታል ላይን x ላይ ደግሞ ዶት ያለበት ነው። አንድ ላይ ሆል ነው ያስቀመጥኩት እንዳያችሁት፣ ኔጌቲቭ አንድ ላይም ሆል ነው። ሆል ማለት የግራፉ ፓርት አይደለም ማለት ነው። አለበለዚያ እቺኛዋ አንድ ላይ ዶት ካስቀመጥኩኝ 0 ላይም ዶት ካለ እዚህ ጋር ኔጌቲቭ አንድ ላይ ዶት ካለ ይኸውላችሁ ቨርቲካል ላይን 3 ቦታ ላይ ግራፉን ቆርጦታል ማለት ነው። ኢትስ ኖት ኤ ፋክሽን የሚለውን ኮንሰፕት ያመጣል። ኖት ኤ ፋክሽን የሚለው ፋክሽን ደግሞ ታስታውሳላችሁ አንድ የዶሜን አባል
ከአንድ የሬንጅ አባል ጋር ብቻ የሚዛመድበት ነው። ስለዚህ 0 ከ0 ጋር ተዛመደ። 0 ከ0 ጋር ተዛመደ። 0 ተመልሶ ከአንድ ጋር አይዛመድም። ፋክሽን የሚለውን ሴንስ ያሳጠዋል። ስለዚህ አንድና ኔጌቲቭ አንድ ላይ ቀዳዳ ነው ያስቀመጥኩት ማለት ነው። ስለዚህ ሳይነም ኦፍ ኤክስ ሬንጃችን ኔጌቲቭ 1 0 እና አንድን የያዘ ይሆናል ማለት ነው። ዋት አባውት ዘ ፍሎር ፋክሽን? ፍሎር ፋክሽን ሶስት አይነት አጠራር አለን። ፍሎር ፋክሽን ለሚለው ግሬተስት ኢንቲጀር ፋክሽን፣ ግሬተስት ኢንቲጀር ፋክሽን ኤንድ ስቴፕ ፋክሽን የሚለውን ይይዝልናል። ምልክታችን ይችትና እንግዲህ ከአብዞሉት ቫልዩ ጋራ እንዳትምታታ እዚች ውስጥ ነች ኤክስ የተቀመጠችው። ፍሎር ፋክሽን ዲፋይን የተደረገው በዚህ ምልክት ይሆናል ማለት ነው። ምን ይለናል? what is the floor of x? the floor of x is the integer n. which integer? n is the greatest integer less than or equal to x. that means if x is an integer, take itself. if x is not an integer, take the greatest integer from the set of all integers below itself. below itself. so what is the domain? ዶሜናችን ማን ነው? ዶሜናችን ዶሜን ኢኳልስ ሌት ኤክስ ኢዝ ዘ ሴት ኦፍ ሪያል ነምበር ትላለች አይደለ? ሶ ዘ ሴት ኦፍ ሪያል ነምበር ኢዝ ዘ ዶሜን ኤንድ ዋት አባውት ዘ ሬንጅ ኦፍ ዘ ፍሎር ፋክሽን? ሬንጃችን ማን ነው ከተባባልን ደግሞ ሬንጃችን ዘ ሴት ኦፍ ኢንቲጀርስ ዜድ፣ ዘ ሴት ኦፍ ኢንቲጀርስ ወይንም በሊስቲንግ ሜተር ደግሞ ከመጣን ዶት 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 ኔጌቲቭ 3 ኔጌቲቭ 2 ኔጌቲቭ 1 0 1 2 3 ኤንድ ሶ ኦን። ስለዚህ ዘ ሴት ኦፍ ኢንቲጀር ሬንጃችን ሆነ ማለት ነው። ስለዚህ ግራፋችን ምን ይመስላል? ግራፋችን ምን ይመስላል የሚለውን ደግሞ እስቲ እንመልከት። ስቴፕ የተባለበትን ምክንያት የምናይበት ይሆናል ማለት ነው። ግራፋችን ላይ በምንመጣበት ጊዜ መጀመሪያ ለምሳሌ ያህል የኤክስ ዋጋ በዜሮ እና በአንድ መካከል ላሉ ቁጥሮች ከሆነ ወይም ዜሮን ጨምሮ ዜሮ ኢንቲጀር ስለሆነ ዘ ፍሎር ኦፍ ዜሮ ኢዝ ዜሮ፣ ዘ ፍሎር ኦፍ ዜሮ ኢዝ ዜሮ። ስለዚህ እስከ አንድ ድረስ ላሉት እዚሁ ኤክስ አክሲስ ላይ ያለው ይሆንና አንድ ላይ ስንመጣ እዚህ ጋር ኤክስ አክሲስ ላይ ያለችው አንድ ላይ ምን አስቀምጣለሁ? ቀዳዳ አስቀምጥና የአንድ ፍሎር ኢንቲጀር ስለሆነ የአንድ ራሱ አንድ ነው የሚሆነው። ያ አንድ ላይ በትክክል ወጥቼ የዋይ ዋጋ ላይ ዶት አስቀምጣለሁ። ከዛስ እስከ ሁለት ባሉት ኢንተርቫል እስከ ሁለት ድረስ ሆሪዞንታል ላይን ይሆናል። ልክ ሁለት ላይ ስመጣ ሆል አስቀምጬ ውጤቱ ሁለት ላይ ነው የሚሄደው። ውጤታችን ሁለት ላይ ትሄዳለች። ከዛ እስከ ሶስት ባለው ውስጥ ደግሞ ሆሪዞንታል ላይን ትሆንና ልክ ሶስት ላይ ስትመጣ አጌን ሆል ይቀመጣል ማለት ነው። ስለዚህ ምን እየሰራ መጣ ነው? ደረጃ እየሰራ መጣ። ስቴፕ አገኘን ማለት ነው። ስቴፕ ፋክሽን የሚለው የመጣው እንደዚህ ነው። ስለዚህ አሁን ኔጌቲቭ አንድ ቢሆን ማን ነው? ኔጌቲቭ አንድ ቢሆን በዜሮ እና በኔጌቲቭ አንድ መካከል ላሉ ቁጥሮች በሚሆንበት ጊዜ ማን ይሆናል? ኔጌቲቭ አንድ ራሱ ስለሆነ ዝች ጋር ኔጌቲቭ አንድ ላይ ስመጣ ኔጌቲቭ አንድ ነው ዶት ማስቀምጥባት ኔጌቲቭ አንድ ነው። ስለዚህ በኔጌቲቭ አንድ እና በዜሮ መካከል ላሉ ቁጥሮች በሙሉ ውጤታችን ትንሹን ስለሆነ የምንወስደው ኔጌቲቭ አንድን እንወስዳለን ማለት ነው። ሆሪዞንታል ላይን እናደርግና ዝች ላይ ዜሮ ላይ ስንመጣ ግን ዜሮን ስላስቀመጥን ዝች ጋር ሆል ይመጣል ማለት ነው። ያ ሆል እንግዲህ ሆሎች በሙሉ ከቀኝ በኩል ተቀምጠዋል። አይታችኋል? ቀዳዳዎቹ ከቀኝ በኩል ነው የተቀመጡት። እንደገና ደግሞ ኔጌቲቭ ሁለት ላይ በምመጣበት ጊዜ ውጤታችን ኔጌቲቭ ሁለት ይሆናል ማለት ነው። ከዛ በኋላስ በኔጌቲቭ ሁለት እና በኔጌቲቭ አንድ መካከል ላሉ ቁጥሮች በሙሉ ሆሪዞንታል ላይን ይሆንና ኔጌቲቭ አንድ ሲሆን ግን ውጤታችን ኔጌቲቭ አንድ ስለሚሆን ይቺ ጋር ቀዳዳ ይቀመጣል ማለት ነው። ስለዚህ እንደምታዩት ይሄ ወደ ቀኝ በኩል ኢንክሪዚንግ የሆነ ነው። ፋክሽናችን እንግዲህ ከግራ ወደ ቀኝ በምንመጣበት ጊዜ ሽቅብ እየወጣ እንደሆነ አይተናል። ከግራ ወደ ቀኝ ሽቅብ ሄደ ማለት ኢንክሪዚንግ ማለት ነው። ስለዚህ ስቴፕ ፋክሽን ወይ ፍሎር ፋክሽን ይሄንን ይመጣል። ኤፍ ኦፍ ኤክስ ኢኳልስ ዘ ፍሎር ኦፍ ኤክስ ይሄን አይነት ቅርጽ የያዘ ግራፍ አገኘን ማለት ነው። ዶሜናችን ዘ ሴት ኦፍ ሪያል ነምበርስ፣ ሬንጃችን ዘ ሴት ኦፍ ኢንቲጀርስ ይሆናል ማለት ነው።
ስለዚህ እስቲ በምሳሌ እስቲ እንመልከት። የእነዚህን ቁጥሮች ፍሎር እና ሳይነማቸውን ፈልጉ ነው የሚለን። ፍሎር እና ሳይነሞች እንፈልግ። እስቲ ለጥያቄ ኤ ምን አገኘው? ዋት ኢዝ ዘ ሳይነም ኦፍ ኔጌቲቭ 3? የኔጌቲቭ 2.3 የኔጌቲቭ 2.3 ምልክቱ ፖዘቲቭ ነው ወይስ ኔጌቲቭ ነው? ኔጌቲቭ ነው። ስለዚህ ውጤት ኔጌቲቭ 1 ይሆናል። ኔጌቲቭ 1። ዋት ኢዝ ዘ ፍሎር ኦፍ ኔጌቲቭ 2.3? ዋት ኢዝ ዘ ፍሎር ኦፍ ኔጌቲቭ 2.3? ለመሆኑ ኔጌቲቭ 2.3 በማንና በማን መካከል ነው የሚገኘው? በቁጥር መስመር ላይ በማንና በማን መካከል ነው ኔጌቲቭ 2.3 የምናገኘው? ከታች ኔጌቲቭ 3 አለች፣ ከላይ ኔጌቲቭ 2 አለች። በኔጌቲቭ 2 እና በኔጌቲቭ 3 መካከል ይገኛል። ስለዚህ እሱ ደግሞ ይሄ ቁጥራችን ያለው ኔጌቲቭ 2.3 በኔጌቲቭ 3 እና በኔጌቲቭ 2 መካከል ነው ያለው። ኢንቲጀር ግን አይደለም። ስለዚህ ከበስተግራ በኩል ከሱ ከሚያንሱት ውስጥ ትልቁን ኢንቲጀር ከበስተግራ በኩል አጠገቡ ያለው ኢንቲጀር ማን ነው? ኔጌቲቭ 3 ነው። ስለዚህ what is the floor of negative 2.3? ኔጌቲቭ 3 the greatest integer less than or equal to negative 2.3 is ኔጌቲቭ 3። ስለዚህ የኤ ጥያቄያችን ይሄን ይሆናል ማለት ነው መልሳችን። የኢ ጥያቄ ደግሞ በምንመጣበት ጊዜ ኢ ላይ ስንመጣ ደግሞ የተሰጠችን ቁጥር 2.3 ነች። ሶ what is the sign of 2.3? 2.3 ፖዘቲቭ ነው ኔጌቲቭ ነው ወይ ዜሮ? ፖዘቲቭ ነው። ስለዚህ what is the result? which is 1 ፖዘቲቭ ነው ስላልን አንድን ወሰድኩኝ ማለት ነው። what is the floor of 2.3? የ2.3 ፍሎር ማን ነው ከተባልኩ ደግሞ በቁጥር መስመር ላይ 2.3 የማገኘው በማንና በማን መካከል ነው ከተባለ በሁለት ቁጥርና በኢንቲጀሮች 2 እና 3 ነው። መካከል ላይ ነው ማገኘው 2.3። ስለዚህ ከ2.3 የሚያንስ በስተግራ በኩል የማገኘው በቅርብ ርቀት ላይ የማገኘው ኢንቲጀር ማን ነው ከተባለ 2 ነው። 2 ነው። አብሶሉት ቫልዩ ላይ ኦፖዚት ነምበሮች እኩል ውጤት ነበረ የነበራቸው አይደለ? እኩል ውጤት ነበር። ፍሎር ፋክሽን ላይ እኩል ውጤትም አይደለም ያላቸው፣ ተቃራኒም አይደለም ውጤታቸው። ስለዚህ አብሶሉት ቫልዩ ፋክሽን ኢቭን ፋክሽን ብላችሁ ነበር። ተቃራኒ ቁጥሮችን ተመሳሳይ መልስ ይሰጥ ስለነበረ ኢቭን ፋክሽን የሚለውን 9ኛ ክፍል የተማራችሁት ኮንሰፕት ኢቭን ፋክሽን ነው ብለነው ነበረ። ተቃራኒ ውጤት ደግሞ ቢሰጥ ኖሮ ኦድ ፋክሽን ነው እንል ነበር። ይሄ ግን አሁን ፍሎር ፋክሽን ኦድ ፋክሽንም አይደለም ኢቭን ፋክሽንም አይደለም። አንድ ተቃራኒ ቁጥሮችን ወደ ተመሳሳይ ውጤት አይወስድም። ተቃራኒ ቁጥሮችን ወደ ተቃራኒ ውጤትም አይወስድም። ስለዚህ ናይዘር ኢቭን ኖር ኦድ ፋክሽን ነው ማለት ነው ፍሎር ፋክሽን። ዋት ኢዝ ዘ ሳይነም ኦፍ 0? ዘ ፍሎር ኦፍ 0 የሶስትን የኔጌቲቭ 5 ኢንቲጀር ስለሆኑ ኔጌቲቭ 5 3 እና 0 ኢንቲጀር ስለሆኑ ፍሎራቸው ራሳቸው ነው የሚሆነው። ፍሎራቸው ራሳቸው ነው የሚሆነው። ዋት አባውት ዘ ሳይነም? ሳይናቸው ማን ነው? ኔጌቲቭ 5 ኔጌቲቭ ነች። ስለዚህ ሳይነም ኦፍ ኔጌቲቭ 5 ኢዝ ኔጌቲቭ 1። 3 ፖዚቲቭ ነምበር። ዋት ኢዝ ዘ ሳይነም ኦፍ ኤ ፖዚቲቭ ነምበር? 1 ፖዚቲቭ 1። እስቲ አንድ ስቴፕ ደግሞ ከፍ እናድርገው ጥያቄያችንን። ከፍ ስናደርግ ሳይነምን ሞዱለስን እንዲሁም ደግሞ አብሶሉት ቫልዩን በጋራ ሞዱለስ አብሶሉት ቫልዩን እና ሳይነም ፍሎር ፋክሽንን በጋራ የያዘ አንድ ፋክሽን ኮንስትራክት አረግን። ማናል ነው? ኤፍ ኦፍ ኤክስ ኢኳልስ 3 ታይምስ አብሶሉት ቫልዩ ኦፍ ኤክስ ማይነስ 2 ታይምስ ዘ ፍሎር ኦፍ ኤክስ ፕላስ the signum of negative 2x. Find the value when it is 5. ከኤን ጀምር ኤ ላይ ኤፍ ኦፍ ኤክሳችን ምን ብሎ ተሰጠን? ኤፍ ኦፍ ኤክስ ኢኳልስ 3 ታይምስ the absolute value of x minus 2 times the floor of x plus the signum of negative 2x. So what is f of 5? Which is 3 times absolute value of 5 minus 2 times the floor of 5 plus signum of negative 2 times 5. ውጤት what is the absolute value of 5? 5 itself 3 times 5
minus what is the floor of 5? 5 is an integer, so the floor is itself 2 times 5 plus signum of negative 10. But what is the signum of negative 10? Negative 1. So 3 times 5, 15 minus 10 plus negative 1. ውጤታችን ስንት ሆነ? 15 ሲቀነስ 10 5 ሲቀነስ 1 4። እዚህ ደግሞ ሲን ደግሞ እንድገም። ሲን ደግሞ እንስራ እስቲ። ሲ ላይ ጥያቄያችን ማን ነው የሚሆነው? what is f of negative 1.7 ነው የሚለው። ስለዚህ በቅድሚያ f of x equals 3 times the floor of the absolute value of x minus 2 times the floor of x plus signum of negative 2x. And what is f of negative 1.7? የኔጌቲቭ 1.7 ፍሎሩ ማን ነው የሚለን። ስለዚህ which equals 3 times the floor of negative 1.7, the absolute value of negative 1.7 minus 2 times the floor of negative 1.7 plus the signum of negative 2 multiplied by negative 1.7 ውጤት 3 የኔጌቲቭ 1.7 አብሶሉት ቫልዩ ማን ነው? ራሱ 1.7 ነው። 1.7 minus 2 times what is the floor of negative 1.7? ከኔጌቲቭ 1.7 በስተግራ በቅርብ ርቀት ላይ የሚገኝ ቁጥር ማን ነው? ከኔጌቲቭ 1.7 ያነሰ ኢንቲጀር ግን ትልቁ ኢንቲጀር። ከሚያንሱ ኢንቲጀሮች መካከል ትልቁ ማን ነው? ኔጌቲቭ 2 ነው። plus signum of negative 2 multiplied by negative 1.7 means positive 3.4. the signum of 3.4. ስለዚህ ውጤት 3 ሲባዛ በ1.7 5.1 negative 2 multiplied by negative 2 positive 4 plus what is the signum of 3.4? is it positive or negative? positive, so it is 1. ስለዚህ ውጤታችን ስንት ሆነች? 5.1 ሲደመር 4 ሲደመር 1 10.1 ማለት ነው። this is the result. ሪዛልታችን ይሄንን ሰጠን ማለት ነው። ጥያቄውን ልብ በሉ። መጀመሪያ absolute value of negative 1.7 የተባለው which is 1.7። ሁለተኛ የኔጌቲቭ 1.7 ፍሎሩ ማን ነው የተባለው? የኔጌቲቭ 1.7 ፍሎር ኔጌቲቭ 2 ነው። ስለዚህ ኔጌቲቭ 2 ሲባዛ በኔጌቲቭ 2 4 ነው። ሳይነም ኦፍ ኔጌቲቭ 2 ታይምስ ኔጌቲቭ 1.7 ማለት ኔጌቲቭ 2 multiplied by negative 1.7 which is 3.4. 3.4 ምልክቱ ምንድነው? ፖዚቲቭ ነው። ስለዚህ ፖዚቲቭ 1 ሰጠን። ከዛ ሁሉም ነገር ተጠናቀቀ፣ ደመርናቸው which is 10.1 የሚል ውጤት አገኘን ማለት ነው። ሶስተኛው ጥያቄ ዶሜን ሬንጅ እና ስኬች ዘ ግራፍ ነው። ያው በዲፋይን ባደረግንበት ጊዜ ሁሉ አብሬ ገልጬላችኋለሁ። እናንተ ግን what is the domain, what is the range, what is the shape of the graph የሚለውን ማስታወስ ይጠበቅባችኋል ማለት ነው። አሁን ደግሞ አራተኛው ጥያቄ solve the following equation ይለናል። ኢኩዌሽኖችን ሶልቭ አድርጉ ነው የሚለን። እንግዲህ አንድ ስቴፕ ከፍ ያሉ ጥያቄዎች ናቸው ያመጣሁት። a what is the absolute value of signum of x minus floor of x equals 4 ይለናል። አሁን በቅድሚያ signum of x ማለት ማን ነው እንበል። what is signum of x? the signum of x equals either 1, 0 or negative 1. 1 if it is positive, 0 if it is 0, and negative 1 if it is negative. ስለዚህ ሶስት ኬዞችን አይቼ ጥያቄውን እሰራለሁ ማለት ነው። ኬዝ 1 አንደኛ እስቲ ከቀላሉ ልጀምር። if x equals 0 የx ዋጋ 0 ሲሆን ይሄ ጥያቄ ምን ይሆናል? the signum of 0 ሲቀነስ floor of 0
ኢኳልስ 4 ነው ጥያቄው የሚለው። ሳይነም ኦፍ 0 ኢዝ 0 ፍሎር ኦፍ 0 ኢዝ 0 0 ማይነስ 0 0 0 ኢኳልስ 0 ይላል። 0 ኢኳልስ 4 አይ ሚን 0 ኢኳልስ 4 which is false statement ስለዚህ የኤክስ ዋጋ 0 ሲሆን መልስ የለንም ማለት ነው። ኖ ሶሉሽን ለአንዷ ኬዝ ነው ኖ ሶሉሽን ያልኩት። ኖ ሶሉሽን ለኬዝ 1 ብቻ መልስ የለንም። ለኬዝ 2 በምንመጣበት ጊዜ ደግሞ ማን ነው የሚሆነው? ኬዝ 2 if x is positive x is positive ማለት ማን ላይ ነው የምንፈልገው? on the interval 0 up to positive infinity በሚሆንበት ጊዜ መልሳችን ማን ሆነ? አሁን x greater than 0 ከሆነ signum of x 1 ነው። signum of x minus floor of x the absolute value of signum of x minus floor of x equals 4 ነው የሚለው። ስለዚህ signum of x አችን 1 ሆናለች። 1 ሲቀነስ floor of x in absolute value equals 4 የአብሶሉት ቫልዩ የእኩልነት አረፍተ ነገር ደግሞ ሁለት አማራጭ አለ። እኩል ይሆናል 4 እና እኩል ይሆናል ኔጌቲቭ 4። ስለዚህ 1 ሲቀነስ floor of x እኩል ይሆናል 4 ኦር 1 ሲቀነስ floor of x እኩል ይሆናል ኔጌቲቭ 4። ሁለት ቦታ ሰራለሁ። ይሄኛው ታዲያ ማን ይሆናል? the negative of the floor of x equals ከአራት ላይ አንድን ስቀንስ 3 አገኛለሁ ማለት ነው። በኔጌቲቭ ሳበዛው the floor of x equals ኔጌቲቭ 3 የሚል ይመጣል እዚህ ጋር። ስለዚህ ፍሎራቸው ኔጌቲቭ 3 የሆኑ ቁጥሮች በማንና በማን መካከል ያሉ ቁጥሮች ናቸው? ፍሎራቸው ኔጌቲቭ 3 ሆነው ከኔጌቲቭ 3 እስከ ኔጌቲቭ 2 ኔጌቲቭ 2 ሳይጨምር so x is an element of ኔጌቲቭ 3 up to 2 ከነኚህ ቁጥሮች መካከል ጥያቄ የሚለው ማን ነው? በዜሮና በኢንፊኒቲ መካከል የሚመጣው ማን ነው የሚለን። ስለዚህ እቺኛዋ ሶሉሽን የላትም እቺ not an element of 0 up to infinity ወይ not a subset of subset አይደለም። እዚች ውስጥ ብዙ ስለሆኑ አሁን ኤሌመንት ስትሆን አንድ ብቻ ስትሆን ነው ኤሌመንት ምንላት። ስለዚህ it is not the subset of ከኔጌቲቭ 3 እስከ ኔጌቲቭ 2 ስለሆነች ከኔጌቲቭ 3 እስከ ኔጌቲቭ 2 እዚህ ውስጥ አይገኙም። ስለዚህ በዚች አቅጣጫ መልስ አላገኘውም። በዚህኛው አቅጣጫ ምን አገኛለሁ? ካልኩኝ ደግሞ the negative of floor of x equals አንድን ሳዞራት ኔጌቲቭ 5 multiplied both sides by negative 1 we have the floor of x equals 5 ፍሎራቸው 5 የሆነ ደግሞ ቁጥሮች እነማን ናቸው ከተባባልን በማንና በማን መካከል ያሉት ማለት ነው? ከ5 እስከ 6 5ን ይዞ ነገር ግን 6ን ሳይጨምር x is an element of 5 up to 6 ይሄ ቁጥር ደግሞ ይሄ ስብስብ ይሄ ኢንተርቫል በ5 እና በ6 መካከል ያሉት ቁጥሮች ኢንተርቫል በማንና በማን መካከል ይገኛል? በዜሮና በኢንፊኒቲ መካከል ይገኛል። ስለዚህ አንድ መልስ አገኘው። ይሄንን መልስ አገኘው ከ5 እስከ 6 which is a subset of this one። ስለዚህ ማን ይቀረኛል? ሶስተኛ ኬዝ when x is below 0 የሚለውን ደግሞ እንመጣበታለን ማለት ነው። ስለዚህ ሶስተኛ ኬዛችን for x is less than 0 that means on the interval negative infinity up to 0 አሁን ሳይነም ኦፍ x ስንት ሆነ? በዚህ መካከል ላለው ኔጌቲቭ 1 ሆነ። ስለዚህ the signum of x minus the floor of x in absolute value equals 4 የሚለው ጥያቄያችን ማን ሆነች ማለት ነው? ኔጌቲቭ 1 minus floor of x equals 4 in absolute value። ከዛ በኋላ የአብሶሉት ቫልዩ የእኩልነት አረፍተ ነገር ማን ነው የሚሆነው? ኔጌቲቭ 1 minus floor of x equals 4 or
-1 ማይነስ ፍሎር ኦፍ ኤክስ ኢኳልስ -4 የሚል ሁለት ቦታ ላይ ተከፍሎ እንሰራለን ማለት ነው። አጌን ይሄኛውን ሁለት ቦታ ላይ ተከፍሎ ስንሰራ አንደኛ -1 ማይነስ ፍሎር ኦፍ ኤክስ ኢኳልስ 4 ለሚለው -1 ኦፖዚቷ 1 ስለሆነ ዘ ኔጌቲቭ ኦፍ ፍሎር ኦፍ ኤክስ ኢኳልስ 4 + 1 which is 5 በኔጌቲቭ ሳበዛ ዘ ፍሎር ኦፍ ኤክስ ኢኳልስ -5 አሁን ፍሎራቸው -5 የሆኑ ቁጥሮች እነማን ናቸው ከተባባልን ኤክስ ኢዝ አን ኤሌመንት ኦፍ -5 up to -4 -4 ግን አይጨምርም which is the subset of -infinity up to 0 ሳብሴት ነው። ስለዚህ እቺ መልስ ነች። ሌላኛው ኬዝ ኦር ያልነው ማለት ነው። ሌላኛው ኬዝ -1 ማይነስ ፍሎር ኦፍ ኤክስ ኢኳልስ -4 ያልነው -1 ተቃራኒዋ 1 ሁለቱም ሳይዶች ላይ ስደምር ማን ይመጣል? -4 + 1 which is -3 በኔጌቲቭ ሳበዛው the floor of x equals +3 ሶ ፍሎራቸው 3 የሆኑ ቁጥሮች እነማን ናቸው ከተባባልን x is an element of 3 up to 4 አራትን ሳይጨምር which is not the subset of -infinity up to 0 ስለዚህ ከመጀመሪያው ኬዝ ወይም 0 መልስ አልነበረም። 0 ላይ መልስ የለንም። x greater than 0 ካልነው ውስጥ ደግሞ መልስ ነበረን። ማን ነበረ ያ መልሳችን ማን ነበረ? x ከ5 እስከ 6 የሚለው ማለት በ5 እና በ6 መካከል አግኝተን ነበር። በ5 እና በ6 አሁን ደግሞ ማንን አገኘን? በቺኛዋ ኬዝ -5 up to 4 የሚል አገኘን። ስለዚህ አጠቃላይ ትሩ ሴታችን ማን ሆነ? ትሩ ሴት በ5 እና በ6 መካከል ዩኒየን በ5 እና በ4 መካከል በ5 እና በ4 መካከል ያሉ ጥያቄዎችን 5 ኢንክሉሲቭ ነች፣ እዚህም -5 ኢንክሉሲቭ ነች። እነዚህን በማዋሃድ መልስ አገኘን። አንድ ጊዜ ጥያቄውን እንዴት እንደሰራሁት ልግለጽላችሁ። ጠቃሚው ነገር ይሄ ስለሆነ ማለት ነው። መልስ ማምጣቱ ሳይሆን ጠቃሚው ነገር አሰራርናችን ታክቲካችን ነው የምናየው። አንደኛ የሳይነም ፋክሽንን ዴፊኒሽን ወሰድኩኝ። ሳይነም ፋክሽን ለፖዚቲቭ ቁጥሮች 1 ነው፣ ለ0 0 ነው፣ ለኔጌቲቭ ቁጥሮች -1 ነው። ከዛ በኋላ ኬዛችንን ስንት ቦታ ከፈልኩት? 3 ቦታ። ኢን ዘ ሴት ኦፍ ሪያል ነምበር ነበር እየሰራን ያለ ነው። ኢን ዘ ሴት ኦፍ ሪያል ነምበርን በሶስት ሳብ ኢንተርቫሎች ከፈል ነው። መቼ ሲሆን? 0 ሲሆን፣ ፖዚቲቭ ሲሆንና ኔጌቲቭ ሲሆን አለ። ይሄን ያልንበት ምክንያት ነው የሳይነም ዋጋውን በቀላሉ ስለሚወስን ነው። 0 ላይ ታዲያ ፍሎር ኦፍ 0ም 0 ነው፣ ሳይነም ኦፍ 0ም 0 ነው። በመሆኑም ውጤታችን 0 መጣ። 0 እኩል ይሆናል 4 የሚለው አረፍተ ነገር ፎልስ ነው። የኢኩዌሽኖችን ሶልቭ ስናደርግ ፎልስ ፕሮፖዚሽን ወይም ፎልስ ስቴትመንት ስናገኝ ሁልጊዜ ኖ ሶሉሽን ነው የምንለው። ለዛ ኬዝ መልስ የለንም ማለት ነው። ለኬዝ 2 ደግሞ የኤክስ ዋጋ ፖዚቲቭ በሚሆንበት ጊዜ መልሶቹ እነማን ናቸው የሚለውን ሰራን። ስለዚህ ሳይነማችን 1 ነበረ። ስለዚህ አብሶሉት ቫልዩ ኦፍ 1 ማይነስ ፍሎር ኦፍ ኤክስ ኢኳልስ 4 የሚለውን አሁን ደግሞ የማንን ፕሮፐርቲ ልጠቀም ነው? የአብሶሉት ቫልዩ ኢኩዌሽን ፕሮፐርቲ ተጠቀምኩኝ። አብሶሉት ቫልዩ ኢኩዌሽን ደግሞ ለፖዚቲቭ ቁጥር ጋር እኩል ነው ከተባልን 2 ኬዝ እንወስዳለን። ከ4 እና ከኔጌቲቭ 4 ጋር እኩል ነው አለን ብለን ወሰድን። በ4 በኩል ስንሰራ መልሱ ኔጌቲቭ ኢንተርቫል መጣብን። ኔጌቲቭ ኢንተርቫል ደግሞ ኤክስ ግሬተር ዛን 0 ለሚለው ውስጥ አይካተቱም። ስለዚህ የዛም መልስ ተውኩት። ከዛ በኋላ -4 ጋር እኩል አድርጌ ስሰራ ደግሞ የአንድ ተቃራኒ -1 ስለሆነች ሁለቱም ሳይት ላይ -1 ስቀንስ ኔጌቲቭ ፍሎር ኦፍ ኤክስ ኢኳልስ -5 መጣ። ስለዚህ ዘ ፍሎር ኦፍ ኤክስ ኢኳልስ 5። መልሳችን ፍሎራቸው 5 የሆነ ቁጥሮች እነማን ናቸው? በ5 እና በ6 መካከል ያሉ ቁጥሮች ናቸው። በ5 እና በ6 መካከል ያሉ ቁጥሮች ደግሞ ፖዚቲቭ ናቸው ወይ? አዎ ፖዚቲቭ ናቸው። these are subsets of 0 up to infinity። ስለዚህ አንድ ትሩ ሴት አገኘው። የመጀመሪያ ትሩ ሴት ኢምፒቲ ሴት እዚህ ጋርስ በ5 እና በ6 መካከል አገኘን። ከዛ በመቀጠልስ ሶስተኛ ኬዛችንን ደግሞ ሰራን። ሶስተኛው ኬዛችን ምን ሆነ? ኔጌቲቭ
ቁጥሮች ውስጥ መልስ አለው ወይ ብለን ቼክ አደረግን። የኔጌቲቭ ቁጥሮች ሳይነም ኔጌቲቭ 1 ነው። ከዛስ ማንን ተጠቀምኩኝ? የአብሶሉት ቫልዩ ፕሮፐርቲን ኢኩዌዥን ፕሮፐርቲን እኩል ይሆናል 4 እና እኩል ይሆናል ኔጌቲቭ 4 አድርገን ሁለት ቦታ ላይ ከፍዬ ሰራሁት። ከዛ በኋላ ምን አደረግን? የኔጌቲቭ 1 ተቃራኒ 1 ስለሆነ ሁለቱም ጎን ላይ 1 ደመርኩ። ዘ ኔጌቲቭ ኦፍ ፍሎር ኦፍ ኤክስ ኢኳልስ 5 ነበር የመጣው። መልቲፕላይድ ቦዝ ሳይድ ባይ ኔጌቲቭ 5 በኔጌቲቭ 1 ሳበዛው ፍሎር ኦፍ ኤክስ ኢኳልስ ኔጌቲቭ 5 የምትል ነገር መጣች። ከዛ በኋላስ ኔጌቲቭ 5 ፍሎራቸው የሆኑ እነማን ናቸው? በኔጌቲቭ 5 እና በኔጌቲቭ 4 መካከል ያሉት ናቸው። ኔጌቲቭ 4ን ሳይዝ እነኚህ ቁጥሮች ምንድን ናቸው? ኔጌቲቭ ናቸው። በመልስነት ተቀበልኩት። ሁለተኛው ኬዝ እኩል ይሆናል ኔጌቲቭ 4 በሚሆንበት ጊዜ ደግሞ ስንሰራው ማን መጣ? ፍሎር ኦፍ ኤክስ ኢኳልስ 3 ፍሎራቸው 3 የሆነው እነማን ናቸው? በ3 እና በ4 መካከል ያሉት እነኚህ ደግሞ ኔጌቲቭ አይደሉም። ስለዚህ መልስ ውስጥ ኤክስክሉድ ተደረጉ። ስለዚህ ከሶስቱ ኬዞች ውስጥ ሁለት ኬዞች ላይ መልስ አግኝቻለሁ። እነዛ መልስ በዩኒየን ኦፍ ዚስ ቱ ኢንተርቫልስ መልስ ሆነ ማለት ነው። ጠንከር ያለች ጥያቄ፣ ነገር ግን የሳይነምንም የፍሎርንም የአብሶሉት ቫልዩንም ሶስቱንም ፕሮፐርቲዎች ተጠቅመን የሰራ ነው ጥያቄ ስለሆነ አንድ ስቴፕ ከፍ ያለ ጥያቄ ነው። ለእናንተ ደግሞ ቢን አስቀመጥኩላችሁ ማለት ነው። ቢን ኤን በትክክል ተከታትላችሁኝ ከሆነ የቢ ጥያቄን መስራት አያቀታችሁም። ለነበረን ቆይታ አመሰግናለሁ። ሰላም ሁኑልኝ።